ባለፉት 27 ዓመታት ኢትዮጵያ በተረጋጋ መዋር እንድትጓዝ ያደረገው ሁሉንም ያቀፈ የፌዴራሊዝም ስርዓት መገንባቱ ነው። በዚህ ሂደትም የትግራይ ህዝብ ከፍተኛ መስዋዕት ከፍሏል ይላሉ የፖለቲካል ሳይንስ ምሁር ረዳት ፕሮፌሰር መረሳ ጸሐዬ። እሳቸው ከድምጽ ወያኔ ጋር በነበራቸው ቆይታ እንደገለጹት የሉዓላዊነት መገለጫ ህዝብ እንጂ ድንበር እንዳልሆነ የፌዴራሊዝም ስርዓት በተግባር አረጋግጧል ብለዋል። ኢትዮጵያ ሉዓላዊ ሰዋና የኢትዮጵያ ሉዓላዊ መገለጫና ባለቤት ህዝቦች ናቸው ነው የሚለው። ሉዓላዊነት ለግዛት አይደለም፣ ለኢትዮጵያ ብሔር ብሔረሰቦች የተሰጠ ነው። በዚህ ስርዓተ መንግስትም ኢትዮጵያ በታሪኳ የተረጋጋና ረዘም ያለ ጊዜ ያሳለፈች ስትሆን ዓለም አቀፍ ተቀባይነቷም ጨምሯል ይላሉ። የዚህ ሂደትም ትግራዋይ የከፈለው መስዋዕትነት ትርጉም እንዳለው ያስረዳል በማለትም ረዳት ፕሮፌሰር መረሳ ጸሐዬ ያብራራሉ። በዘመናዊ ኢትዮጵያ ታሪክ የተረጋጋናም ረዘም ያለው ዓመት 27 ዓመታት ነው። በዓለም አቀፍ መድረክ ተቀባይነቷ የጨመረበት በቡድን 8ና በቡድን 20 ሀገራት ጉባኤም ጭምር በክብር የምትሳተፍ ነበረች። የውስጥ መረጋጋትና የኢኮኖሚ እድገትም አመጣች። ይህ ደግሞ ወታደራዊ አቅምና ፖለቲካዊ አቅም ፈጠረ። በምስራቅ አፍሪካም ተጽዕኖ ፈጣሪ በመሆን ከአራት ታላላቅ የአፍሪካ ሀገራት አንድ እንድትሆን አስችሏታል። የትግራይ ህዝብ ያልገዛም ባይነት መንፈስ ስላለውና የጥንታዊ ስልጣኔ ባለቤት በመሆኑ ለጨቋኞች እንደማይመች ያብራሩት ረዳት ፕሮፌሰሩ ያለፉ ነገስታት የአህዳዊ ኢትዮጵያን ለመመስረት ሲሉ ህዝቦችን ከፋፍለዋል ይላሉ። ለማሳያነትም የትግራይ፣ አፋር፣ ኢሮብና ኩናማ ህዝቦች ከኢትዮጵያ ወደ ኤርትራና ጅቡቲ እንዲከፋፈሉ መደረጋቸውን ያወሳሉ። አህዳዊ ስርዓትን ለመመስረትም እንቅፋት የሚሆነው የትግራይ ህዝብ በመሆኑ እናጥፋው የሚለው ትርክት ዘመናትን የተሻገረ ነው ይላሉ። ትግራይ ታሪኩን ቋንቋን ይደልዩ። የአማራ ኤሊት የትግራይን ታሪክና ስርዓተ ክብሩን ይፈልገዋል። ህዝቡ ግን እንዲጠፋ ይመኛል። ሀገር በጦርነት ነው የሚፈጠረው በሚል ትርክት ግጭት በመምራት ይኖራል። ተጋሩ ይህንን ነበር የቀየር ነው። አሁን ላይ የትግራይ ህዝብ በሶስት ኃይሎች ተጠቅቷል። አንደኛው የኢሳያስ ኤርትራዊነት ሲሆን፣ ሁለተኛው የአማራ ኢትዮጵያዊነት ነው። ሶስተኛው ደግሞ ኦሮማራ ነው፣ የማንነት ቀውስ ያለበት ኃይል። እነዚህ ኃይሎች ቤተ መንግስት ገብቶ የኃይለ ስላሴን ኢትዮጵያዊነት ነው የሚሰብኩት። ይህ ትርክት በአምባገነኑ ኢሳያስ አፈወርቂም የሰረጸ ሆኖ የምስራቅ አፍሪካ የበላይነት ምኞቱን ለማሳካት ለነጻነቱ ዋጋ የከፈለለት የትግራይ ህዝብ ላይ ጄኖሳይድ መፈጸሙን ነው ረዳት ፕሮፌሰር መረሳ ጸሐዬ የተናገሩት። ኢሳያስ ታይገርበ እንድሕር እዚኣ ኮይና ትግራይ እንድሕር ማዕቢላ ኢሳያስ ትግራይ ካደገችናም የፖለቲካ ማዕከል ከሆነች እኔ የማስባት ኤርትራዊነት ትፈርሳለች፣ ስለዚህ ትግራይ መጥፋት አለባት ይላል። ስለዚህም ሁለቱም ተጋሩ፣ ሁለቱም ኢሮብና ሁለቱም ኩናማ እንዳይታረቁ በጦርነት ከፋፈላቸው። በዚህ ሂደት ዋናው አደጋ ብለው የሚያመጡት የትግራይን ህዝብ ነው። ትግራዋይን ለማጥፋትም የተለያየ ጥቅም ካላቸው ከውጭ ኃይሎች ጋር ተባበሩ። በትግራይ ህዝብ ላይ የተከፈተው ጦርነት የአፍሪካ ቀንድን ቅርጽ ሊቀይርና ለቀጠናው ከፍተኛ ምስቅልቅል ሊያስከትል እንደሚችል በርካቶች በተከታታይ ሲገልጹ ቆይተዋል። ረዳት ፕሮፌሰር መረሳ ጸሐዬም ይህንኑ አረጋግጠዋል። እሳቸው እንደተናገሩት ጦርነቱ የትግራይን ሁኔታ ከመቀየሩም ባለፈ የአፍሪካን ቀንድ ቅርጽ የሚቀይርበት ከፍተኛ አቅም አለው። ናይ ትግራይ ኩናት ናይ ምብራቅ አፍሪካ ቅርጽን ትሕዝቶን ክውስን እዩ። የትግራይ ጦርነት የምስራቅ አፍሪካን ቅርጽ ይወስናል። ይህም በህዝብ የተመረጡ አዳዲስ መንግስታት እንዲመጡ ወይም በነባሮቹ መሪዎች የትርምስ ቀጠና እንዲሆን ያደርጋል። ከዚህ በኋላ የምትኖር ትግራይ በጣም የተለየች ነው የምትሆነው። በደረሰባት ጥቃት ህዝቡ በሚመኘው ራዕይ በነበረን ታሪክ አሁን ያለችው ትግራይ ወደፊት የተለየች ትሆናለች። አሁን ግን የምስራቅ አፍሪካንና የዓለምን የፖለቲካ ማዕከል የሚወስነው ትግራይ ነው። ሕዚ ግን ናይ ምብራቅ አፍሪካ ይኹን ናይ ዓለም ፖለቲካ ማእከል ትግራይ ዝውስኖ እዩ ዝኸውን